رمضان قد أمسك بالصيام. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. كرانت بالكاتشاتشن، السلام عليكم ورحمة الله وبركاته. تكباروي يمنفس للتاني يه برمضان يمنى كربو ليو زكجتاتشن نو اسلمنا لعالم سلطاني أبركتو وانو زكجتاتشن برمضان دمو تكباروي يمنفس للتاني لاي تكرتان كرغن ياك الربني علينا. كرانت بالكاتشاتشن برقامي، السلام عليكم ورحمة الله وبركاته. محمد انكون دهنا ما تاني متهم متاني كسلامته نجمرنا وده برنامج سيدنا. بسم الله، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. تقولوا يا السلام عليكم ورحمة الله وبركاته. السلام ورحمة الله وبركاته. بعد فوجي أنستنا شو ينبرو نجاروش نبروز أم مالت من دونه أمستون أركانوتشن سنان ساب زرزر يعين هتشو قداش نبرو. أركانو شو تناسب بتيجي راساتشو مكريات هلاشو يان داندو كهيوت كار من هال عندما مسنا سل عاي ثلا سوام لاي قام بلندك مو سوام يالون تكملتا سنة أمروي مهبراوينا قل سباي لو تلاي يالون تكملتا عاي ثنا بار يالون يس يسولج راسون ميسل تنبت أمدو ومنجد دهنم سلسوم بتوصلنا منجد عين السنة يسحبوا تشن سوم زارين نسالن إن شاء الله ينيانم سوم ندفو الناس تعيوالن بيبلت كقل سباوي لوتن تناقرن سنابكا وده مهبراوي لوت لاي تكران نبرنا كاكم نبتن كتر ما شاء الله. طرو نتبو تشن نو لما يتي موكرنو بتلي أمستم إسلام أركان أركانات مأزنات يلاجون فايدة منفساوينا علموين أكاميتا هلوم منفساوين علموين فايدة عند اللاجو نو لما يتيمو كرنو سقوم اللايدة موك أمو بلن بوانا نت هين بروغرام بلي ينت كرمضان ممت أتقارات يهيزو كسقوم غايا اللون أونتا نا يتكباراوي منفس لتاني يدنن لما يت نبرة يجمعنا زملائنا في كرة من هذا الجو صوم بوان النت يمينوره فائدة بتلي بهيو تاچين بقلت كقلت هيو تاچين وست يمي فترة لأن يمي ساتن لك أمي تامن دنو يمي لون أنساتن هولت بهولت ملكوتك أمي تاچون منساتن ده من شيل بسنة لبوناوي نام هبراوي psychological and sociological values هولت تون مرتاوج واجاوج لك أمي تاچ إندم ساتن لما يتمو كرنال بتلي psychological import تكامي تاون بعلفو سامنت يهينو يمسلنيا زاري مهبراويون فايدة نا يصحابوچون صحابوچ مالت original يإسلام من فري يإسلام من منفس يمناي بات original setting نو يا موديل بكا إسلام سنل موديل نبي محمد صلى الله عليه وسلم is ideal reference جن يساچو مرتاتس انو مندن نو ميلو لمردات بدم يهوني ماهبرسب دباب ماهبرسب منفس منايو تكتهو تشاتشو لاي سلهونا كصحابو تشو ياتصوم دباب ويم رمضان بصحابو تشو جيزي من منفس نبرو يميلون بمايت ودهن يو زمن كالو انو تاغارا لما نز عصرن موكرال لن شاء الله. يجمرنون انكتلنا باللفو سايكولوجيكال تكاميت هابل ودم هابراوي كمت انبوهالا بتلي إن ده ما هبرسب صوم رمضان أهون صوم نا رمضان يميلون نجر كفلنا ويمنايو سلزي صوم نا رمضان عند لاي بلو هيدات وست يمينو روم هبراي فايدة بلن يمجم مريو إيكواليتي يميلون منفس كلنا يميلون منفس دم يامت أنا توصنا ملكو ما يتملكتنا مرة بسويش مهال بسويش مهال يهلن كل النت يدرج على يونت بينورم يمدبل يونت بينورم thank you سفي يمدبل يونت هلا عرفناه هبتام ده هامنامن جن صوم يميلو يصوم درجت كصلاتن بتلي عن صلات فيزيكالي نو تمساساي عند لاي بك من بوتايزن فيزيكالي
እንሰግዳለን ሀብታም ከደሃ የተለያየ ብሄርም ቋንቋም ሳይለይ በቃ አንድ መስጊድ ውስጥ ነው የሰግደት ክዋኔ ምንፈጽመው ጾም ግን ውስጣችንም እየተራበ ሀብታሙም እየተራበ ደሃውም እየተራበ ውስጥ ተመሳሳይ ፊሊንግ ኖሮት ማለት ነው ሰላትን ሁሉም እንኳ አብሮ ቢቆምም ማለት ባለፈው ጊዜ እናስተውስልን ሁሉም እንኳ አብሮ ቢቆምም ያንተ ሆድ በረሃብ እየጮኸ የኔ ሆድ ደግሞ በጥጋብ እየጮኸ ነው አብረን ምንቆመው ጾም ሲሆን ግን ወደ ሁለታችንም ሆድ በረሃብ ይጮኸ በረሃብ ይጮማል በአካልም በውስጥ ማለት ነው ስለዚህ ይሄ ስሜት ትልቅ ፋይዳ ነው ያለው ሀብታሞች በተለይ ደግሞ ይሄ የስነ ማህበረሰብ ምሁራን የሚያስቀምጡት ነገር አለ ከነቢይ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሐዲስም ጋር እናያይዘዋለን ብዙ ጊዜ ችግር ካልደረሰብን በራሳችን ላይ ቴስት አናረው የችግሩን ክብደት የችግሩን መጠን አንረዳው በቃ ምን ያህል ለምሳሌ መራብ ምን ያህል ያማል ምን ያህል ያሰቃያል የሚለውን ካልተራብን ቴስት ማድረግ አንችልም ካላጣን በቃ ያጡ ሰዎችን ስናይ እንዴት እንደሚሆኑ ትክክለኛውን ስሜት አናውቀውም ለዚያውን ጥሩ የሞራል ሪፈረንስ የሚሆነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ነው ይሄ አንድ ሙስሊም አላመነም ለራሱ የሚወደው ለወንድሙ ስካልወደደ የሚለው ሐዲስ ማለት ነው ይሄ ጥሩ ሪፈረንስ ነው ለምን ለራሴ መራብን አልወደም አሁን እኮ ነኝ ለኔ ስለዚህ በወንድሜም ላይ መራብን መውደድ የለብኝም እንደ ጀነራል ሪፈረንስ ነው የምንወስደው የሆነ ክዋኔ ተግባርም ስፈጽም በራሴ ላይ የማልፈልገው ነገር በሌላው ላይ እንዲሆን አልፈልግም ስለዚህ ሪል ደሞ ብራብ ለምሳሌ ከጾም ስጾም ሀብታም ነኝ ግን ይርበኛል ከራበኝ አይ ሪሊ ፊል በደንብ ነው ፊል ማድረገው ህመሙን ስቃዩ ምን እንደሆነ ስለዚህ በኔ ላይ እንዲደርስ አልፈልግም ይሄ ረሃብ እላለሁ ሰው ይጠይቀኝ ረሃብ ረተወኝ ተፈጽሞ እንዲደርስብኝ አልፈልግም ዘርፎር ስለዚህ በሌላውም ላይ ረሃብ እንዲኖር አትፈልግ አትውደድ ጀነራል ሪፈረንስ ፍሬም ይሆናል ማለት ነው በብዙ የሞራል አስተማሪዎች ዘንድ ያለው ምንድነው ለሰዎች በጎ እናድርግ መልካም ነገር እናድርግ ምናምን ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ግን ሪፈረንስ ነው በራስህ ላይ እንዲሆን የማትፈልገው በሌላው ላይ እንዲሆን አታድርግ ይሄንንም ስትገለብጡ አንተ ላይ የምትጠላው በሌላው ላይ እንዲሆን ትውደድ ነው መንፈሱና እነዚህን ነገሮች ሪሊ ቴስት ለማድረግ ጾሙ ዋጋ አለው ራሳችንን እየፈተንን ስለሆነ ማለት ነው ኢኳሊቲ የሚለውን ነገር በደንብ ያመጣዋል ፖለቲክሱን ማየት እንችላለን የዓለሙን ድባብ ምናምን በቃ ብዙዎች የመጨቆን የበታችነት መንፈስ የሚፈጥረውን ስቃይና መከራ በራሳቸው ላይ ቴስት ስለማያደርጉት ለደሆችም ለተበደሉ ሰዎችም ትኩረት አያደርጉም እንብዛም ፎከስ አድርገው የመርዳት ስሜት የላቸውም በከተማችን ላይ የሚያለውን እውነታ እኮ ማየት እንችላለን ስንዟዟር ብሔራዊም ፒያሳ ምንም ስንል ብዙ የጎዳና ልጆች የተራቡ የተጠሙ አሉ ዝም ብለናቸው ነው የምናልፈው ስሜት ቴስት ኦፍ የሆነ የማዘን የርኅራሄ ስሜት ውስጣችን ላይ ምን ያህል አለ ብለን መጠየቅ እኮ እንችላለን እኛ ካልተራብን ካልተጠማን የተራበዘው ህመም አይሰማንም ነብይ መሐመድ ሰለላሁ ዐለይሂ ወሰለም አንድም በህይወታቸው ሁለትም ይሄ ተግባራዊ በሆነው እመርታ የረመዳን የስልጣና ተቋም በቃ በደንብ እንድናብላላ በሰዎች መሃል በቃ ስላለ የስሜት ልዩነት በደንብ እንድንረዳ የሚያደርገን ነው ስለዚህ ረመዳን ላይ ስንሆን የበለጠ ስለምንራብ ሲርብን የተራበን ሰው ማለፍ ከባድ እንደሆነ የበለጠ ቴስት እናረጋለን በዚህም የማዘን ኢሞሽን ፓሽን መልካም ስሜት ለሌሎች መልካም ስሜት መርዳት ካለን ማካፈል የሚለውን በሚገባ ያስገነዝበናል በተጨባጭ በተግባር ማለት ነው ይሄንን ነው ለማየት የሞከረው መራቡ ራሱ አንድ ጥሩ ማስተማሪያ ነው ከኢኳሊቲ ከእኩልነት ጋር ተያይዞ የሚለው ነው ሁለተኛውን ጠቀሜታ ደግሞ እንዴ ወደ ሁለተኛው ጠቀሜታ ከማለት በፊት መልካም ምናልባትም የተያዘ ሊሆን ይችላል ሰዎች ብዙን ጊዜ ራብኝ ብሎ መተው ይጠይቁሃል ራብኝ ሂድ እቺልን በናስልተህ ነች በለህ ትለው ትችላለህ በትክክል ርቦት ሊሆን ይችላል በትክክል ዳቦ መግዣ ብሎ ሊጠይቀህ ይችላል አንተ ያለው በጥጋብ መንፈስ ነው በጥጋብ ስሜት ነው ወይም ጠግበህ ነው መንፈሱንም ስሜቱንም እንተውና ጠግበው ወደ ሞልቶ የነሱ የራህብ እንትን ላይገባ ይችላል አሁን ግን ሁሉም የራህብ ስሜት ላይ ከሆነ
በትክክል ትረዳዋለህ በትክክል ትረዳዋለህ ወደ ሁለተኛው መንደርደሪያ ሐሳብህ ያሽጋግረናል ማህበራዊነት ነው ያመጣል ለካ አንተ ርቦሃልና ሌላውም ሰው እንዴት እንደሚርበው ልታውቀው ይችላል ተርበህ ካላየህ መራብና ታውቀው ይሄ ትልቅ ማስተማሪያ ነው ኸይር ሁለተኛው ላይ በለጠልን ሄድበት እንችላለን ጥሩ ያጠናሳን ቀድሜ እንደገባ አይ ጥሩ ሐሳብ ነው ይሄ በቃ ያነሳው ያስተሳስራልኩ በደንብ የምርም ደግሞ መተዛዘን መተሳሰብ የሚለውን ነገር ከአፍ ባሻገር ተግባራዊ በሆነ መልኩ ነው የሚያሳየው ጥሩ ነጥብ ነው ያነሳው ለምሳሌ ብዙዎቹ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች ይሄ ሞራላዊ ሐሳቦች ቀደም ብለው እነ ፕሌቶ እነ አርስቶትል ተናግረውታል ግን ልዩነት አለው በቃ ሌላ ጊዜ በሰፊው ስለ ነብዩ ስናወራ ሰለላሁ ዐለይሂ ወሰለም ምንድነው የተለየ አዲስ ነገር ያመጡት ለምሳሌ በጎ አድርግ የሚለውን ቀድሞም የተናገሩ ብዙዎች አሉ ግን የዚህ አረባዊ ነብይ ሰለላሁ ዐለይሂ ወሰለም ልዩነት ምንድነው የሚለውንም ስናይ በደንብ ነው ምንዳሰሰው ተግባራዊ ይሆን ይሄ ተግባራዊ የመንፈስ ልጣኔ ይያልን አይደለም እናወራው በተጨባጭ ሳይንስ ለማድረግ መርዳትን ማገዝን ትክክል መራቡ ትልቅ ቫልዩ አለው እየኖርከው ነው መታሰረው እንጂ ያንን ቃላት ለመናገር ያህል ብቻ አይደለም ሌሎች እዘን ትሎ አዝነህ ነው ተሳየው ደስ የሚል ቃል ነው ሌሎች ተራቡትና ብላስትባል መራብህንም ያሳየህ ጭምር እየኖርከው ነው ያልከው በጣም ደስ ይላል እየኖርክ ነው የምታስተምረው የምትኖረው ነው የምታካፍለው በጣም ደስ የሚል ነው ታንኪዩ ሁለተኛው ነጥብ የቤተሰብ ትስስር ጠቀሜታው ነው ይሄ በጣም በልዩነት ረመዳን ላይ በጣም ፎከስ እናደርገው ነው ይሄን የቤተሰብ ትስስር የቤተሰባዊ አንድነትን የበለጠ የሚያጠናክር ዋጋ አለው ረመዳን ይሄን ሐሳብ ከምዕራቡ ዓለም እውነታ ጋራ በተለይ these days ያለውን ነገር በማሰብ በደንብ ማስተዋል ይቻላል ፋሚሊ ቤተሰብ የሚለው ጽንሰ ሐሳብ አሁን ላይ በቃ ትኩረት ያልተሰጠው እንደ ግዴለሽ የሚታይ እና ኢንዲቪጁዋሊዝም የሚባለው ግለኝነት ግላዊ ብቻ የሚባለው ነገር ከፍተኛ ቦታ በቃ ተሰጥቶት የምናገኝበት እውነታ ነው ያለው ረመዳን ላይ አብሮ የማፍጠር ቤተሰብ የመሰባሰብ ሱሁሩም ላይ አብሮ የመሆን ድባቦችና ልማዶች አሉ በጋራ በቃ ኢፍጧር ሲባል የጋራ ነው ሱሁሩም ላይ በጋራ ነው በተለያየ ቦታም ያሉ ሰዎች ይሰባሰባሉ ፋሚሊ ቤተሰብ ማለት ነው አሁን ይሄ ረመዳን ላይ የምናየው ልማድ ነው ባህል ነው ስርዓት ነው ይሄ ትልቅ ዋጋ አለው ነው የሚሉት አሁን ምሁራኑ አሰስ ያደርጉ መገናኘትን ያዳብራል አሁን ላይ ይሄ ቤተሰብ አንድነት እየጠፋ ከመምጣቱ አንፃር ተያይዞ በፊት እኮ በቀላሉኛ ሀገር እንኳን አሁን እንደ ኮንዶሚኒየም ያሉ እንደ አፓርትመንት ያሉ ላይፎች ከመጀመራቸው በፊት አንዲት ሽንት ቤት ኖርና የጋራ ሁሉም ቤተሰብ ማህበረሰቡ አካባቢው እንኳን ሳይቀር ተሰባስቦ ዛች ነው የሚሄደው ሰልፊ ይዛል ይገናኛል ብዙ ኢንተራክሽኖች ነበሩ ቡና መጠጣት ነበር በፊት ታንኪዩ ተራፍታ ቡና መጠጣት እንደዛ ነገር አብሮነት አሁን እንደዚህ የመገናኘት ነገሮች ሲኖሩ ለክረሱል አፍሹ ሰላም በይነኩም የሚለውን ነገር በቃ ሰላምታ ማብዛት ኢንተራክሽን በቃ መገናኘት ምናምን ትልቅ ዋጋ አለው ትልቅ ማህበራዊ እሴት ነው እየበተነው መጣ ማህበረሰቡን ነው የምትለው እየበተነው መጣ ሰዎች በተለያየ ምክንያት እየተራራቁ መጡ ቤት እየሰሩ ሌላ ቦታ ይሄዳሉ ከነበረው ማህበራዊነት ከአንድ ሰፈርነት ወደ ተለያየ ቦታ መሄድ ጀመረ የኑሮ ሁኔታ ስራ ገቢ ለማግኘት ስትል ህይወትን ለማሸነፍ ስትል የምታደርገው መበታተን መጣ በዚህም የተነሳ በፊት የነበረው አንድነት እየቀረ መጣ ረመዳን መምጣቱ ይሄንን የበለጠ መቀራረብ ያመጣዋል ነው ያለው ታንኪዩ በደንብ ነው የሚያመጣው በቃ ልክ ረመዳን ሲመጣ እንዴ ረመዳን ማከበት ሰቢጋ ነው ማሳለፈው የሚለውን ስሜት በቃ ይፈጥራል ብዙዎቻችን ላይ ስለዚህ ወደ ቤተሰቦቻችን መሄድ አብሮነታችን ማጠናከር ወላጆቻችን በደንብ እንከባከባለን አባትና እናት በቃ በደንብ ይገናኛል አብሮ የልጅና የአባት ፍቅር የቤተሰብ ፍቅር ምንለው ነገር በደንብ ቴስት እናደርገው ኤክሰርሳይዝ እናደርገዋል መነጣጠል የሚለው ነገር በጣም ይቀንሳል ይሄ ትልቅ ዋጋ አለው ለምን ፋሚሊ ወይም ቤተሰብ የማህበረሰብ ሚኒ ማህበረሰብ ነው አነስተኛው ማህበረሰብ ነው በቃ ማህበረሰብ የሚባለው ነገር የሚጀምረው ከቤተሰብ ነው ስለዚህ የተዋደደ ቤተሰብ መተሳሰብ የተሞላበት ቤተሰብ ውብ የሆነ ከፍተኛ በቃ የዳበረ ማህበረሰብን ይፈጥራል የዳበረ ማህበረሰብ የነቃች ሀገርን የሞራል ስቴቷ ከፍ ያለች ሀገርን ከስታል ስለዚህ ይሄ በመዕራቡ ዓለም በተለይ የጠፋውን የቤተሰባዊ ስሜት በቃ ፋሚሊ ኮንሰፕት ረመዳን
ያመጣዋል እንዲያውም እዚህ ኮአስ ጥናታቸው ላይ ደስ የሚለው ያቀረቡት ነገር የበለጠ እንደውም ረመዳን ላይ አሁን ላይ ይታያለው ነገር በመዕራቡ ዓለም ያሉ ሙስሊሞች ናቸው ለምን አካባቢ ይሄ አገሩ የሥራው ባህሪ ሆኖ በቃ 18 ሰዓት ሲሰሩ ምን ብትንትን ያለ ስለሆነ አካባቢው አያመችም ለማህበራዊ ህይወት ለግላዊ ህይወት ነው እንትን በቃ ሞቲቬት የሚያደርገው ስለዚህ እዚሁ ምዕራቡ ዓለም ዌስቱ ላይ ያሉ ሙስሊሞች ናቸው እንደውም የበለጠ በቃ ረመዳን ሲመጣ ተሰባስበው ያን ሚናፈቁትን በተሰባዊነት በቃ ኤክሰርሳይዝ የሚያደርጉት ለነሱ ረመዳን ትልቅ ወር ነው የተነፋፈቁ በቃ ወዳጆች ይገናኛሉ አንድ ላይ ይሆናሉ ይመካከራሉ ያወራሉ ምናምን ይሄ ስሜታቸውን ዴቨሎፕ ያደርጋሉ ኢስቱ ላይ ምስራቁ ላይ ግን ካልቸሩም ስላለ በቃ ቀድሞ በተሰባዊነቱ ምኑ ይላላ አይደለም ወዲህኛው በመራቡ ንፍቀ ከበብ ግን ይላላ በተሰባዊ ህይወት ነው ያለው ስለዚህ ልክ ረመዳን ሲመጣ በጉጉት ነው የሚጠብቁት ስለሚገናኙ ማለት ነው በጣም ደስ የሚል አንድምታ ተስስሮቹ ከፍተኛ ይሆናል ማለት ነው አላህ በሚገርም ሁኔታ የኢስላሚክ እነዚህ አምስቱ ማዕዘናት ከአምስቱ ውስጥ ሶስቱ ይበልጥ በማህበራዊ ህይወት ላይ ያተኮሩ ናቸው ማለት ይቻላል ማህበራዊነት በተለያዩ ፕሮግራሞች ሊገለጽ ይችላል ይሆናል ይሄ ጉዳይ ሐጅ ማህበራዊነት ሰዎች በብዙሃ አብረ ምናም በጋራ ሆነ አላህን ማምለክ አላህን መገዛት ረመዳን በጋራ ነው ተሆኑ የቤተሰብ ትስስር ይመጣል ምናልባት ሐጅ ማህበረሰብ ሰፊው የዓለም ህዝብ የሚገናኝበት ነው ረመዳን ቤተሰብ የሚገናኝበት ነው ሰላት የአካባቢው ማህበረሰብ የሚገናኝበት ነው የአንድ ሀገር የአንድ አካባቢ የአንድ ስፍራ ህዝቦች መስጂድ ውስጥ ይገናኛሉ የአንድ ወረዳ የአንድ ክፍለ ከተማ ልትሎት ይችላል መስጂድ ውስጥ ይገናኛሉ ረመዳን ቤተሰቦች ይገናኛሉ በምግብ ሰዓት ላይ ከዛ ባሻገር በሰላት ያው መስጂድ ይገናኛሉ የዓለም ህዝብ ደግሞ ጠቅላላ እንዲገናኝ ሐጅን እንትን አስቀምጧል ማለት እንችላለን በርካታ እናነሳቸው ነጥቦች ነው አሉ ክብራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጣለን ኢንሻአላህ አብራችሁን ቆዩ الصلاة والسلام عليك عليك يا كيف لا نحب رسول الله صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ነው ማንወዳቸው ነብዩ ሰለላሁ ዐለይሂ ወሰለም የእዝነት ተምሳሌት ነበሩ ነብዩ አለይሂ ሰላቱ ወሰለም የመካ ሰዎች ዳዋቸው እንዳሰራጩ እንቅፋት ሆኑባቸው ጊዜ ወደ ጣይፍ ተጓዙ ጣይፍ እንደሄዱ የጣይፍ ሰዎች እሳቸውንም መልእክታቸውንም አስተባበሉ ይባሱንም አካላዊ ጥቃት አደረሱባቸው እብዶቻቸውን ህፃናቶቻቸውና ቂላቂሎቻቸውን ላኩባቸው ከዛም በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሰውነታቸው ላይ አንድም ቦታ አልነበረም ሁሉም የሰውነት አካክፍላቸው ላይ ድንጋይ ያረፈበት ቢሆን እንጂ ማለት ነው ነብዩ አለይሂ ሰላቱ ወሰለም አረፋሉና አላህ መላእክቶችን ላከ የመለከል ጅባል የተራራዎችን መላእክቶች ላከ ጅብሪል አለይሂ ሰላም መጣና እነዚህ መላእክቶች እዘዛቸው የፈለከውን ነገር ይሰሩልሃል ከፈለከም ሁለቱን ተራሮች አጋሽቶ እነዚህን ህዝቦች ያጠፋልሃል አላቸው ነብዩ ሰለላሁ ዐለይሂ ወሰለም ግን በዚህ አሳማሚ ሁኔታ ውስጥ ሆነ እንኳ አንድም ህዝብ እንዲጎዳል ፈለጉም ነበር ነብዩ ሰለላሁ ዐለይሂ ወሰለም አሉ ላ አይሆንም አሉ ከነዚህ ሰዎች ጀርባ አላህን ሱብሃነ ወተዓላ በብቸኝነት የሚያመልኩ ሰዎችን ከአላህ ተስፋ አድርጋለሁ አሉ ከዛም በኋላስ ምን አሉ ደግሞ ኢቭን ዱአ አደረጉላቸው ምን አሉ اللهم اغفر لقومي فانهم لا يعلمون الله هو لهزبوتش يمارچو እንዲህ ያደረጉኝ የደበደቡኝ ያደሙኝ ያቆሰሉኝ መልእክቴን አልቀበል ያሉት ስላላወቁ ነው ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም ታዲያ ይሄንን የእዝነት ነብይ እንዴት አንወዳቸው እንወዳቸው ረሱላህ
الصلاة والسلام عليك. رمضان قد أهل بالصيام وأطل مصيدا. كبرات ملكات تشاتشن تملسا متنال رمضان يا ما برسات قل سباوي تكبروي يا منفس سلطاني رمضان تالاكور رمضان تالاكو قدا رمضان ماي بتام هلو مقر لبال اللات يميشل ورنو فكر يمي وزابت متساسب يمي وزابت عبرونت يمي نوربت ور ቸርነት የሚበዛበት ማግኘት የሚበዛበት ሪስክ በሰፊው የሚበዛበት ወር ነው። ይሄንን በሰፊው ትንታኔ መስጠት ይቻላል። የኛ ፕሮግራም አላማ መንፈሳዊ ስልጣኔ ላይ መንፈሳዊ ተግባር ስልጣኔ ላይ ሆነና ይገድበናል እንጂ በርካታ ነገሮችን ማለት በቻለን ነበር። መሐመድ ቀደም ሲል አንስተው የነበረው የቤተሰብ መሰባሰብ ተቀምጣው ሶስት ነው ብለናል ባለፈው ሳምንት ስናነሳው ስለ አምሮአዊ ግለሰባዊና ማህበራዊ ለውጥ ብለናል። ማህበራዊ ለውጥ ላይ ያነሳናቸው ነገሮች ነበር የሰዎች መገናኘት። ከዛ ተከትለን ጥናቶችን ነው በይበልጥ ትኩረት አድርገን እየሰራን ያለው። በተለያዩ ዩኒቨርሲቲዎች የተደረጉ ጥናቶች ናቸው። ሞሮኮ ራባት ራባት ነው ሞሮኮ ራባት ሞሮኮ አሜሪካ ውስጥና እንግሊዝ ውስጥ ኦማን አሜሪካም ካሊፎርኒያ የተደረጉ ጥናቶች ረመዳን ላይ ትኩረት ተደርጎ የተደረጉ ጥናቶች ላይ አተኩረን ነው እየሰራን ያለው። ክብራን ተመልካቾቻችን እንቀጥላለን። خير እና ይሄ በተሰባዊነት እንደ ቀልድ በተለይ አሁን ላይ ምሁራኑን ያስጨነቀ ያለ ሁኔታ ነው። በፊት ላይ ብዙ ይሄ ፕሮብሌሙ ችግሩ ጎልቶ አልታየም ይሄ በተሰብ የሚባለው ነገር እኮ። አሁን ግን ከፍተኛ ደጋ ሆኗል። በመራቡ ዓለም ያለው ነገር ልጅ ለመውለድ ብቻ ለምሳሌ ጋብቻን ራሱ ልጅ ብቻ ስለምፈልግ ነው። ልጄ ዲቃላ ለምሳሌ በጣም ታዋቂ አርቲስት የተናገረችው ንግግር ልጄ ዲቃላ እንዳይባል ስለፈለኩኝ ብቻ እስከወልድ ድረስ በዬ ከባሌ ጋር ቆየሁኝ። ስነጋገርን የተወያየሁትም በቃ አይ ዶንት እኔ አልፈልግም ልጄ ዲቃላ ባስታርድ ተብሎ እንዲጠራብኝ። ስለዚህ ፕሊስ ሌትስ ስቴይ ቲል ማይ ዴሊቨሪ እስከወልድ ድረስ ብቻ እንቆይ አልኩት። ይሄ ኮንትራክት ይዛለሁ ኮንትራክት ነው። ከተወለደ በኋላ ግን አይ ሃቭ አ ኪድ ዋንስ በቃ ከዛ በኋላ ምን ማስፈልገኝም። አዎ ሞግዚት ናት የምታሳድገው ልጅውን። አሁን ይሄ ኢትስ በጣም በጣም የማህበራዊ ጽንሰ ሐሳብን በእናትና በልጅ መሃል ሊኖር የሚገባውን ፍቅር የሚያሳጣ እውነታ ነው። በቃ የተገነባ ቤተሰብ በሌለበት ዓለም የተገነባ ማህበረሰብን እንዴት ማሰብ ይቻላል? ካንድ ስካስር ቁጥር ጥራ እንዳል ኦርደሩን ይያልኩ ከሶስት አትጀምር ሹድ ቢግን ፍሮም 1። ስለዚህ ታች ያለው ፋውንዴሽን ሳይሰራ ህንጻ አይሰራም። ከህንጻም አይጀምር ግንባታ። ቤተሰብ ኢዝ ዘ ፋውንዴሽን ኦፍ ሶሳይቲ የማህበረሰብ በቃ ቤዝመንት ነው። ስለዚህ ትልቅ ቦታ ሊሰጠ ይገባል። በአባትና በልጅ መሃል በባልና በሚስት መሃል ያሉ ፍቅሮች መዳበር አለባቸው። ኢንተራክሽኑ ግንኙነቱ መስተጋብሩ በጣም መጠናከር አለበት። ይሄ እንዲሆን ረመዳን ያለው ፋይዳ በጣም በጣም ከፍተኛ ነው። በህይወታችን ላይ የምናየው ስለሆነ ብዙዎቻችን በተለይ አሁን እንደ ኢትዮጵያ በቀብረን ቤተሰብ አይነጣጥልም አብሮ ስለሚኖር ከቤተ ዘመድም ጋር ሆኖ በደንብ ይታያል። ረመዳን ላይ የሚኖርን መተሳሰብ በቀብሮ ምናምን ብዙ ነገሮች አብሮነቶች አሉ። ለምዕራቡ ዓለም ይሄ ሳይንስ እና ቴክኖሎጂን ለሚያመልከው ዓለም ግን በተለይ እዛ የሚኖሩ ሙስሊሞች በቃ ያ የሚፈልጉት ቤተሰባዊነት ስለሌለ ተቸግረዋል። ስለዚህ ይሄ ጥናቱም በደንብ ፎከስ ያደረገው እነሱ ላይ ነው። ልክ ረመዳን ሲመጣ በቃ there is የሆነ ስፒሪት የሆነ መንፈስ አለ ነው የሚሉት። ስብስብ ይላሉ ደስ ይላቸዋል። በከፍተኛ ናፍቆት ነው የሚጠብቁት። አንዳንዴ ልክ በእኛ አገር ብሂል በጂያስ ቶርክ መዳብ ነው የሚባለው ብሂል ጥሩ መልእክት እኮ አለው። እኛ በቃ አለን አብረን የምኖረው ምናምን ምናምን የረመዳን ዋጋና ቫልዩ በደንብ አናላይዝ ለማናረገው አይገባንም። በደንብ በቃ ይመጣል እንደማንኛውም ክብረ በዓል አልፎ ይሄዳል። ይመጣል አልፎ ይሄዳል። በውስጣችን ላይ የምንፈጥርበት ለውጥ የለም። ስለዚህ በየአመቱ ምናልባት 10 ረመዳን 20 ረመዳን ያሳለፈ ሰው ይኖራል ዊዝ ኖ ቼንጅ
ግን እያንዳንዱ የምንሰራው ስራ በህይወታችን ላይ የሚፈጠረው ተጨባጭ ለውጥ ከሌለ we don't have to do ለውጥ ከሌለው መስራት የለብን አላህን በጣም ስናመልከውና ስንገዛው እኮ በህይወታችን ላይ የሚከሰተው ለውጥ አለ change አለ ከቀን ቀን ደስታ ምንም እየፈጠረብን መምጣት አለበት ከፍ ያደረገን ነው መሄድ ረመዳንም ለዛ ነው በቃ ይመጣው ይሄን ፋይዳ ማሳየት አለበት እነዚህ በመራቡ ዓለም የሚኖሩ ጥቂት ሙስሊሞች ዋጋው በደም ያውቁታል ልክ ሲመጣ ደስ ሲላቸዋል ዲ በጣም ወንድሜ ሆነ አፍቆኛል እናቴን አፍቃኛለች ረመዳን መጣሁን ልንገናኝ ነው ይላሉ አንድ እንደ ኮዝ ሆኖ ማለት ነው ለመገናኘት ለህብረት ማለት ነው ስለዚህ ይሄ እንደ ትልቅ ምርታ ይወሰዳል ዋጋ ነው ተጨባጭ የሚፈጥረው ጠቀሜታ ማለት ነው ይሄን በደንብ ማስተዋል ያስፈልጋል ሶስት ላይ ስትናገር ሰሞኑን አንድ መጽሐፍ አንብቤ ነበርና አላህ እኛን ይወደናል ማለት አንዳንድ የሃይማኖት ሰባኪዎች ጌታ ይወዳል ይላል ጌታ የመውደዱን ልክ መጠን የሚያሳይ ሃይማኖታዊ አስተምህሮ የለም እንትናቸው ከነሱ መነሳሳት ተነስተው ነው ጌታ ይወዳል የሚለው ከነሱ የሰበካልን እንድትቀርብላቸው አላህ በግልጽ የሚያሳይበትን ማስረጃ ያቀርብላል ይሄ ዶክተር ምንድነው ሚል እድሎች ይሰጣል የተለያየ እድሎች አላህ በሚንም አይነት መንገድ ባሪያዎቹ ጀሃነም እንዲገቡበት አይፈልግም አላህ ጀነት እንዲገቡ ይፈልጋል ባሪያዎቹ በዚህ ማማካይነት የተለያየ እድሎች ይሰጣል በደንብ እያባበለ والله በጣም የሚያስደስቱ እንትሮችን ያመጣል ረመዳን አንዱ የማባበያ ስልቱን ይታይ አቅልህን ይሰጣል ወመጥፎ ነገር መጥፎ መሆኑን ጭንቅላት ይነግራል ይሄ ነገር መስራተ ይስተቀጥታል ሲታስበው ራሱ ብዙም ወንጀል የሆኑ ነገሮችን ስታስባቸው አንድ ይሄው ማስተንተኛ አምሮ ሰጠ በቅርበት ቁርአን አለ ሐዲስ አለ ምናልባት እነሱ ርቀው ከሆነ አምሮን ሰጥቷል አስብ ይላል ከዚያ ባሻገር የማህበረሰቡ የሚተገብሩአቸው ሰላት አንተ ወደ ሰላት በፍጥነት ላትሄድ ትችላለህ ረመዳን ይመጣና ደግሞ ያቀፋል አላህ ድል ይሰጣል ይትላዩ ድሎችን እስከዛ ቀን ድረስ እድሎችን ይሰጣል አላህ ይወዳል ሲባል በስልምና በትክክል ተግባራዊ የሆኑ ጉዳዮችም ስላሉ ጭምሩ አላውፍ አባጫ ጥሩ ነው የለውጥ ወር ጥሩ ነው በሚትለው ጉዳይ ላይ እውነትም ልትለውጥ ይገባል በተቻለ መጠን ማየት ያስፈልጋል ማስተዋል አእምሮ ማሰራት ተፈኩር ተደብር የምንል ማስተንተን ያስፈልገናል ምናስተነትንበት ወቅት ነው በኋላ ላይ ሌሎችን እንመለስባቸው ታንኪዩ አንተ ላልከው ነገር አንድ ተጨማሪ አላህ ይወድሃል ላልከው በጎ በጣም ሚኒማ ማሳያኮ አንድ ክፉ ስራ ከሰራ አንድ ብሎ ነው የሚጽፈው በጎ ከሰራ ታይምስ 10 ሚኒማ ነው ይሄ ከዛ ታይምስ 70 ታይምስ 700 ከዛ ደግሞ በغير ሂሳብ ይሆናል ይሄም የሜርሲ ካራክተር ነው የማዘን ትንሽ ሰራ ብዙ የማድረግ ስሜቶች አሉ የአላህን እዝነት ይሆን ፕሮግራምም ካለን በደንብ ደስ ይያለን በቃ ዲስከስ ከሆነ አድርግበት አለቃ ወርደ ስራ ሰርተ ደሞዝ የሚከፍልህ በተስማማው መጠን 5000 ብር ከፍላለሁ ካለ የቦር ይሰራበት 1000 ብር ከፍላለሁ ካለ ባል ይሰራበት አላህ አንድ ስራ ለሰራበት እጥፍ ከፍላለሁ እዲ ይሄን ስታይ ደግሞ ትብረታታለህ እጥፍ ረመዳን መጣ አሰሙ ሊ ወአናጅዚ ቢሂ ሆኖም ግን በመናቸው ያንዳንዷ ተግባር ምን ያህል ለሚከፍለንም እየነገረን ማለት ጾም ግን እኔ ነው ከዚያ በእንትም በሚከፍለው ምን ታንኪዩ መልካም ሶስተኛው ዋጋ ከቤተሰብ ደሞ ጋዝቹ ጋር ተያይዞ የጠቅላይ ደሞ ሰፋ ያለ አካባቢያዊ ፋይዳ አለው ማህበራዊ ጠቀሜታ ምንድነው ኢፍጧር እና ሱሁር ላይ ሰዎችን በተለይ ምስኪኖችን ሰብስበው የማብላት ልማድ አለ ረመዳን ላይ ይሄም ሌላው የማህበራዊ እሴት ነው ረመዳን ልክ የሆነች ነገር ካለችን ሰብስበ አድርገን የማብላት ለሌሎች ድሆች ምኖች ብለን ረመዳን ላይ ከዛ በፊት ማናደርገውን እኮ ነው ግን ልክ ረመዳን ሲመጣ በቃ ማብላት ማጠጣት ብዙ ሐዲሶችም እስላማዊ ልማዶችም ስርዓቶችም ስላሉ በቃ ድሆችን ማብላት መስጠት ቼር መሆን ማገዝ መሰባሰብ አብሮ ማካካባቢ ሰው ጋራ አብሮ ማፍጠር ቤተሰብ መጥራት ዛሬ ኮ ይፍጧር ነገ ጋነ
አብረን ምን አፈጥረው የሚለው ለማዳ አይደል ይሄ ኮንሰፕት ዛሬ ምሳብረን እንበላለን ከሚለው በመደበኛው ወቅት ከሆነ በቃ ዛሬ እራት ለምን አንበላም ከሚለው ረመዳን ላይ ዛሬ አብረን አፈጥራለን በቃ ዛሬ ነገርነ የሚለው ጽንሰ ሐሳብ ቀላል አይደለም ያስተሳስራለው የሚለው አብሮ መብላት አንዱ ሰዎች በደንብ አብረን እንበላው አንተ አንድን ሰው ምሳል ጋብዝ የምትለው መቼ ነው ዛሬ ተዋውቀህ እኮ አይደለም ተዋውቀዋለ በፈገግታ ተሸኘዋለ ፈገግታ ነው የምትሰጠው ግን ቀረቤታ ከፍ ይያለ ሲመጣ አብረን እንብላ ትላል አብሮ መብላት የአብሮነት የግንኙነት ጥንካሬ ከፍታ ነው አብሮ በመብላት ውስጥ ፍቅር አለ በቃ ብዙ ነገሮች ማለት ነው ስለዚህ ተራርቆ የነበሩ ወዳጆች የዘመድ አባላት ምናምን ልክ ረመዳን ላይ በቃ የመጠራራት የመገባበዝ ስርዓት አለ ይሄ ኮንሰፕት ማስተዋል ቀድም ያነሳው አቅል ካልከው ጋራ ያስተዋልን ካደረግነው ለምንድን ነው በረመዳን ይሄን ምን እናደርገው ሁሌ መብላት የለም እንዴ ሁሌ መጋበዝና መገባበዝ የለም እንዴ በማንኛውም ሰዓት ጠርቼ ምሳል ጋብዝ ብል እችላለሁ ለምንድን ነው በረመዳን ለይቼ እናፍጥር ዛሬ ማለት የሆነ ስሜታችን ራሱ አለው ዝንባሌ እንደው ከሌን ባስፈጠርኩት የሚለው ስሜት አለ በመደበኛው 11 ወር ግን ይሄ ስሜት እንደ ረመዳኑ የለም why ለምንድን ነው i feel to invite ለመጋበዝ የምፈልገው በረመዳን ውስጤ በቃ የሚገፋፋ ለምንድን ነው የሚለው ጥያቄ ማንሳት አንዱ በቃ ጠቀሜታ ያለው ነጥብ ነው at the time of ረመዳን በረመዳን ወቅት ማለት ነው ይሄን ማሰብ ከቻልን ከረመዳን በኋላ ባሉት የህይወት ጊዜያት ቆይታችን ትልቅ ምናስተውለው ነገር ይኖርናል በቃ መርዳት ማገዝ ተፈጥሯዊ ሰባዊ ባህሪ ነው የሚለውን ነገር እንረዳለን by the moment رمضان በቃ እንዳለቀ ማለት ነው ስለዚህ ይሄ ስሜት ግን እንዲሁ የመጋበዝ አብሮ የማፍጠር አብሮ የማሰር ድባቡ ትልቅ ማህበራዊ ፋይዳ ነው የተራራቁ ቤተሰቦች ይገናኛሉ ቤተዛዝማድ ይገናኛል ያካባቢ ሰው ይገናኛል ጓደኛሞች ይገናኛሉ በመገናኘት ውስጥ አብሮነት ይፋፋል ይሄም በልዩነት በመዕራቡ ዓለም የኢስላም ማህበራዊ ድባብ እንብዛም በሆነበት ዓለም አንድ አፓርታማ አንድ አመት ሁለት አመት የጎረቤት ሆኖ ማይገናኝ ማህበረሰብ ነው እንኳን መሞቱን ከሳምንት በኋላ ምናምን ታውቀው ትችላለህ ታንክ ዩ አስክሪኑ በስብሶ በመሽተቱ ወክረት ታንክ ዩ ከዚህ ይሄ በጣም አሰቃቂ ትራሽ መሞቱንም ሁሉ ላሰው ጣፋ ከሌ ጣፋ ሲባል ያመልክት ሱንም በቤቱን በፖሊስ አስባመልክተ ናምን ነው አሰቃቂ ነገር ያለው ሰዎች ይበልጥ ያቆታል አሰቃቂ ነው በጣም አሰቃቂ ነው በጣም ማህበራዊነት የለም የለም ምን ሳይ የቤተሰቡን ቀደም ሲላንስታል አዎ ኮንትራክት ነው ለጀንስ ኮልድ ድረስ አብረን ቆየን እስከ ማለት ተደርሷል ይያልከኝ ታንክ ዩ ኮልድ ከበኋላ በቃ ወደ መንገድ ተቀጥል እንጂ አዎ ያ ልጅ ያለ ቤተሰብ ፍቅር ያድጋል ያባት ፍቅር ምን እንደሆነ ሳይቅ የእናት ፍቅር እንደሆነ ያቅ ሳይቅ በመግዚት ይጃል ዘባኔ ከት ሲቀጥል ምን ይመጣል ማህበራዊ የሚባል ነገር የለ ነገ ያ ልጅ ተነስቶ እናቱን ቢደበድብ ከት አላየማ ስለ ፍቅር የተማረው ነገር የለ እንዴ አርቲፊሻል የሆነ ፈገግታ ፕላስቲክ ስማይሊንግ ያ ፕላስቲክ ስማይሊንግ ያደግ ያ ያድጋል ነው በዚህ ሁኔታ ከዚህ በኋላ የማህበረሰብ አብሮ የመብላት ጉዳይ አይኖርም ማለት ታንክ ዩ በረን ዘክተህ ትኖራለህ ግለኝነት ታንክ ዩ ግላዊ የሆነ ህይወትን ታንክ ዩ ይበልጥ ያዳብርክ ትዳለ ይሄ ነው እንግዲህ ደብሎ እድገት ይሄ ነው ስልጣኔ ይሄ ነው እየተባለ ነው ያለው ታንክ ዩ የዚህ ሪሲፕሮካል ነው እንግዲህ አሁን ረመዳን በቃ ሲመጣ አብረህ ብላ አብረህ ጠጣ የሚለው መንፈስና ድባብ ልማድ አለ ስለዚህ በርህን አትዘጋም ክፍት ታረጋል እርሱ ጠግቦ ጎረቤቱ ተርቦ እርሱ ጠግቦ የሚያድር ብለው ረሱሉ ለምን ተናገሩ በቃ ከኛ አይደለም you eat you forget your neighborhood ጎረቤትን ትረሳዋል ስለዚህ this is not a character of islam የኢስላም መርህ መገለጫ ባህሪ ጸባይ አይደለም በቃ if you eat you should share ማብላት አለብህ የተራበ አንተ ጥግብ ይያልክ ሌላው ማስራብ የለብህም ረመዳን ላይ የአላህ የሚሰጠን መንፈስና ድባብ አሁን በደንብ እኮ ካስተዋል ነው ማለት በደንብ ዝም ብለን ወደ ህይወታችን ካመጣ ነው ቀድም እንዳነሳ ነው የመስጠትና የማገዝ የመርዳት የማብላት የማጠጣት መንፈስ ረመዳን ላይ አለ ሌላው ቀርቶ ከመስጂድ ስንወጣ እንኳን አሳሙሳ በር ላይ ምናምን سنገዛኮ ልክ የሆነ ሰው ካየን አኺና የመስጠትን መንፈሳችን ከፍ ያለ ጾመን ውለን ተርበን እንኳን ማለት
ይሄ ድባብ ይሄ መንፈስ ከየት መጣ? ሼር ታረጋለ ሶስት ቴምር ካለ አንዱ አለ ሶስት ሰጣለ እንዴ ለዚህ ሼር አረጋለ ታንክ ዩ ሼር ታረጋለ ርቦሁም እንኳን ሼር የማድረግ ስሜት በጣም አለ ይሄን መንፈስ አላህ በቃ ካልሆነ ማን ሊሰጠን ይችላል እንዲሁ ይመጣል ወይ እንዲሁ ከመጣ ደግሞ ባዘቦት ቀለምን እንደዚህ አይነት ስሜት የለም ይሄን እኮ ማሰብ ነው እቺ ማሰላሰል ከቻልን አላህ በሰዎች ላይ የሚፈልገው በጎነት አለ በቃ ቱ ቢ ኢኳል ቱ ሸይ እኩል መሆን ማካፈል ማገዝ መተጋገዝ መረዳዳት ስግብግብ አለ መሆን የሚሉ መንፈሶች ማለት ስለዚህ እቺንም ጽንሰ ሐሳብ ነጥለን ማስተዋል አሁን ቤተሰብ ስንል ዘመዴ ስለሆነ አባቴ ስለሆነ ወንድሜ እህቴ ስለሆነች ይናፍቁኛል we can say natural ለከመራ በኋላ it's biological እንደሚሉት ማለት ነው ስለዚህ ያኛው ቤተሰብ ቅርብ ነው ይሄንኛው ግን ራቅ ያለ ነው ስለዚህ ሩቅ የሆኑ ሰዎችን ቢሆኑ ማገዝ እንፈልጋለን ሌላው ቀርቶ በረመዳን ወደ መስጂድ ይሄድን የሆነ ትልቅ ሰው ብናይ ዝም ብለ ነው እንኳን ገፋው በቃ ተላያነሳለስ ያለ ሰዎች የመምራት የማገዝ የመደገፍ የሆነ ስሜቱ አዎ የማግአለን ረመዳን ላይ በልዩነት why ለምን እቺን ጥያቄ ማንሳት በጣም ለጾሚዎች ረመዳንን ለተሰጡ ባለጸጎች ቃሪፍ እንትን ነው ቆንጆ ነገር ነው ባለጸጎች እንላቸው ባለጸጋ ነው እንጂ ያው ይሄኛ ወርድ ነው ጸጋ ነው ሀብትን አይደለም ጸጋ ይሄ ራሱ አንዱ ጸጋ ነው ረመዳን ማግኘት መሰጠት ረመዳን መሰጠት ራሱ አንድ ጸጋ ነው ምክንያቱም ያላገኙ ሰዎች አሉ ምክንያቱም ያልተመሩም ሰዎች አሉ ያልተመሩ በዲኑ ያልተመሩ ሰዎች አሉ ያልደረሱበትም ሰዎች አሉ አምላክኛ ጋር የነበሩ ስንት ሰዎች አዎ አዎ ትልቅ ጸጋ ነው ሰዎች አሉ ትልቅ እድል ይሄ እድል አመልጣቸዋል ታንክ ዩ ዘንድሮ ግን ያድል ያመልጣቸው ይገባል ታንክ ዩ ሊለወጡም ይገባል አገር መንገዳችን ምናስጨብጠው ታንክ ዩ በህይወታችንም ላይ ሰው የሚያደርገን የስልጣና ስጦታ ስለሆነ ትልቅ ጸጋ ነው በቃ ላይፍ ሰው እንድንሆን የሚያደርገን ጊዜ ስለሆነ ሌላው ሰው አላገኘው ቢያገኘው ማነቱን ይቀይርበታል እኛ ሙስሊሞች ደግሞ we are given ረመዳን ተሰጥቶናል ስለዚህ we should use it በቃ ከማምለጡ ከመሄዱ በፊት 11 ወር ጠብቀን ነው የምናገኘው ስለዚህ ጠቅላላ በፐርሰንት ኮ ቢሰላ it's በቃ less than 9% ምናምን አካባቢ ኦፍ ዘይር ማለት ነው የሚሆነው ረመዳን ስለዚህ እቺ 9% ጊዜ ከአመቱ በቃ we should use it perfectly እንዲጠቅመን አድርገን እንጂ ዝም ብሎ ደስ ስለሚለን ማብላት ማስፈጠር ምናምን ደስ ስለሚለን ብቻ መሆን የለበትም በቃ አሪፉ ነገር ማለት ነው እንደ ፋይዳ ትልቁ ማህበራዊ ፋይዳው ስለሆነ ስናስፈጠር ከሌ አስፈጠረኝ እንድንባልም ደግሞ መሆን የለበትም which is against ነብይ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ማለት ነው አዎ በቃ እሳቸው ተቃራኒ ነው ምንሆነው ተቃራኒ ነው ምንሆነው ስናበላ አበላን ለማለት ምከይ ታይታ ማለት አዎ አብ በር ላይ ቆመ ምናምን ድክሰደቀ ምናምን እስቲ ገው ነገር እንዲ የሚለው መንፈስ is not ethical moral አይደለም አብላት ግን ለራስህ አላህን መጠየቅ አላህ ወይ ይሄን ያበላሁት ነገር ውስጤ መንፈሴን ያከምኩት ያሰለጠንኩት ሆኖ ነው ወይስ ይሄ በማድረጌ ጎበዝ በጣም ጥሩ ሰው እባላለሁ ብዬ ነው ያደረኩት እባክህ ያኛው ነው የሚሻለውና ያኛው መንፈስ እንድላበሰው ምራኝ እገዘኝ የሚለውን ድባብ ማለት ነው ማስተዋል ያስፈልጋል ከዚሁ ከማህበራዊ ፋይዳው ጋር ተያይዞ ሁሌ ለዚህ አንድ ቆንጆ ጥቅስ ማሰብ እንችላለን ማልባት ጊዜው ከሌለን ወይ ከረፍቱ በኋላ ተመልሰን እንጣ مرحبا ክብራን ተመልካቾቻችን ተግባራዊ መንፈስ ስልጣኔ ነው እየተያየን ያለነው ረመዳን ይህ ዋናው ፕሮግራማችን እስልምና ለዓለም ስልጣኔ ምን አበረከተ ወይም እስልምናና ስልጣኔ ነው ተግባራዊ መንፈስ ስልጣኔ የረመዳን ፕሮግራማችን ነው ካፍታ ቆይታ በኋላ ተመልሰን መጣለን አብራችሁን ቆዩ ተመልሰን መጥተናል ክብራን ተወልካቻችን ረመዳንን በተመለከተ በርካታ መጻሕፍት ተጽፏል በተለያዩ ጊዜያት ምናልባትም
የመጀመሪያው እንደሆነ የምንጠረጥረው በረሱል በእስልምናና የታላቁ ነብይ መሐመድ ታሪክ ሰለላሁ ዐለይሂ ወሰለም በሐጅ ሳኒ የተጻፈው መጽሐፍ ሊሆን ይችላል እዛ ላይ ስለ ረመዳን ተጠቀሰ ከዛ በፊትም ሊኖር ይችላል ስላል ደረሰበት ነው ካገኘነው ያንንም እናነሳለን ከዛ በኋላ መልእክተ እስላም የሚልም መጽሐፍ ነበር መሐመድ ጀማል ሙክታር ጾምና ፍጻጸሙ ይል ነበር በሚል የጻፈው መጽሐፍ እንደነበረ ይታወሳል በረመዳን ላይ ሌሎች በርካታ የተሰሩ ስራዎች አሉ የጾምና ዘካ ህግጋት በሚል ህግጋቶች ወይም ህግጋት ነው አብዱል ፈታህ መሐመድ ያዘጋጀው ጾም መጽሐፍ ነበር ጾምና ስነ ምግባር በሚል ደግሞ በኡስታዝ መሐመድ ጀማል ኡስታዝ መሐመድ ጀማልና መሐመድ ጀማል አጎራ ሁለት ናቸው محمد جمال مختارنا محمد جمال اغنافر بميل يي بمحمد جمال اغنافر باستاذ محمد جمال اغنافر يتسرى سران يا رمضان ترفاما سمنتوچنا ورقاما ادلوچ دمو بوندم عبد الكريم تاجو يتسرى مصحف الله قويت يا المصحف نو ب صوم يميل دمو بمصطفى حميد يوسف يتسرى مصحف الله مرحى اسلام لاي اندزيو رمضانن بتملكته ابو الاعلى المودودي رمضان بتملكته ومصوم بتملكته يعني تنقر على ابو هلا لاي منلس بلن النايوان يوسف هالكردوين انديو اسلمنا لمردات بوندم حسن تاجو يتسرى مصحف الله اسلمنا لمردات بميل صوم بتقام طرو يهونه نقر على سكون هلا لاي منلس بلت يهونه رمضان بتملكته يتسرى بركات اسفعو تشالو اسو انسو نبيان ابباتشو اقرى من قدينم مصحف اللي انا ابو قفيت مطعم دسينا انكدر ያልሳን የነበረው አካባቢያዊ ወይም ማህበራዊ ጠቀሜታን በተመለከተ ነበር እስልምን ማን ነው እነዚህን በተመለከተ ቀደም ሲል አንድ ምርጥ ጥቅስ አለ ብላ ወደሱ ቁርአን ውስጥ ያለ ጥቅስ ነው ቁደስ የሚል ነገር ሁሌ በህይወታችን ላይ እንዲኖርና በሌላው ቅዱሳን መጽሐፍት ሁሉ የሌለ ግን እስልምና ላይ ብቻ አለ በቃ ሶላት በሰገደን ቁጥር ምናገኛት ሱረቱል ፋቲሃ ላይ የምናገኘው ኢህዲን ሲራጣል ሙስተቂም የሚለው አንቀጽ ብዙ ምሁራንን በተለይ ደግሞ ሳይኮሎጂ ሶሺዮሎጂ ፊሎሶፊ ሞራሊቲ እና ሚባሉ ሐሳቦች ላይ ትኩረት አድርገው የሚያጠኑ ምሁራንን በእንቆቅልሽ ዋይ የሚል ጥያቄን የሚያጠኑት ሙስሊምስ ናቸው በጣም ደስ እኮ ይላል ሙስሊሞች ናቸው ግን ኢህዲነ ሲራጣል ሙስተቂም ቀጥተኛው መንገድ ምራን በቀን 17 ጊዜ ነው ምን ነው ሚኒመም ፈርድ ሰላቶች በቀን 17 ጊዜ እንላል ታንኪዩ ሱናዎችን ከጨመርን ደግሞ ወደ 30 አካባቢ ጊዜ ልንለው ታንኪዩ በቃ ሚኒመም ግን 17 ጊዜ ይሄንን ሐሳብ ሲራጣል ሙስተቂም እንላለን እና በተለይ ዶክተር ሎረንስ የሚባለው ሰው ዘ ሪቬሌሽን ኦፍ ትሩዝ ሙስሊም አይደለም ዘ ሪቬሌሽን ኦፍ ትሩዝ ስሩ ዘ አብርሃሚክ ሪሊጂንስ የሚል መጽሐፍ ጽፏል ቆንጆ መጽሐፍ ነው በደንብ ነው የሚያሳየው እንትን የሚለው ዘ ሰርድ ወይ በሚል የፕሮፌት ነብይ መሐመድ ሰለላሁ ዐለይሂ ወሰለም በቃ መፍትሄነትና የቁርአንን ከለሶስቱ ሃይማኖቶች መፍትሄነት አተተዋል መጽሐፉ ውስጥ ይቺንም ሐሳብ ኢህዲነስ ሲራጣል ሙስተቂም ምትለዋን አንቀጽ በደንብ ያወራታል አማኝ ነው ዋንስ አምኖ ሙስሊም አምኖበት ግን ሁሌ ፈጣሪውን ቀጥተኛው መንገድ ምራኝ ብሎ ይጠይቃል ይላል እና ይሄ በራሱ ኢርሻድ ይሄ መመራት የምንለው ነገር በራሳችን ፊሎሶፊ ብቻ ሳይሆን በአላህ ሱብሃነ ወተዓላ ቅን እዝነት የሚመጣ መሆኑ ነው የሚያሳየው ይሄ በጣም ቆንጆ ፖይንት ነው ልክ በጾም ድርጊት ይሄን ያው ፋይዳ ያመጣል በቤተሰብ ይሄን ፋይዳ ያመጣል በማህበራዊ ህይወት ይሄን ፋይዳ አለው እያልን ነው ምናወራው ስናወራ ሁለት ምናደርጋቸው ነገሮች ሁሉ በሁለት መልኩ ነው የሚከወነው አንደኛ መመራትን ፈልገን ከአላህ እዝነት ፈልገን ስፒሪቹዋሊ ከፍ ማለት የመንፈሳዊ ንቅናን ፈልገን ሲሆን በቃ ልክ አላህ መርቶናል ጥሩ ነው መንፈሳዊ ዋጋን ይፈልግነው መንፈሳዊ ስልጣኔ ውስጥ ነው መግባት ይፈልግነው በሁለተኛ ደረጃ ደግሞ ማህበራዊ ነው ዓለማዊን ፋይዳ ፈልገን ሁሴን በደብ ነው የሚሰጠው በጣም ሰዳቂ በጣም የሚለውን ማህበራዊ ስም ፈልገልና አድርገው እንችላለን ስለዚህ ሙስሊምነት ብቻ አይደለም ነው አሁን ኮንሰፕቱ እዚህ ላይ በቃ የአላህ እርዳታ ይፈልጋል ኢህዲነ ሲራጣል ሙስተቂም ስለምናደርገው መልካም ስራ ሁሉ ያአላህን እርዳታ መጠየቅ ያስፈልጋል በቃ ጥሩ ከልብ እንድንሰራው ከልብ ስናደርገው ውስጣችን ንጹህ ሆኖ የሆነ ነገር ሳደርግልህ ውለታ ብዬ ወይ ደግሞ ክፍያ ፈልጌ መልስ ፈልጌ ለውዘኔ ይሄን ካደረኩ ዛሬ ነገ ይሄን ያደርግልኛል ብዬ ሳይሆን በቃ ከልብ በማድረጌ እኔ ነኝ መደሰተው
سلادر كله دس بلوجا أني إيهن نسميت مهمتات بمنشي لبات ملكو نو صومنم مفتسامي اللب لازي عندن ميسكي سنناس فترو دي منقل لمنقل ليزن يقتتنو منامن يارورتنو ياساك عينو سايحون فكا كلب باتشن سويون كلب لتاكمو بمنشي ملكو بدمتان كباك بلو جن يتلايين اگر فلقان سايحون ما درك سلال بن بيتش يا الله نو ديتا فلقان استاجي نسو هونو مالتن ما درك اللب سلاز إيهين نجر ملا بس يتشين سميت كل مامت آت كبار سلهونه الله مهين سلام ياوك كده عزاين نت يودها البجون نت لال كاتشو نجر وجه ترو ما سايا سلهونه إهدينا الصراط المستقيم كاتتني يوم من قد مران كاتتني يوم من قد مران إن لال بس هو أر مسلم زكو مسلم وشنن بقى كاتتني يوم من قد إسلامنا ولا إنه مسلم يهوننا قد زي مست هون we ask God إيه القرآن مست بتشانه ويعلم نا دمون بتأم ماراكينو يمرم إيه بأملاكنا بسوا مكاكل يالو جنينات زملو روك ما يجبت ما يداس السايحون يمي يجبت مهونون بدم بمياسا ينو بقى we are talking بدم زاونو يالو كاتتن يوم من قد مرايم بيجيت أيك وعلو تكباراتو چين مكوونان بكوون كبات كواني هلو بقى هين إهدين سيراط المستقيم إننا سوال لنا مادتنا. سلزي بقى لا تعمل كاشو تشاتين ولا هلا تشين بقى بدم stress إن ده medicine. إيش medicine هاد؟ spiritual medicine weakening. always يا الله مرينت نا بقى الله ممراتن متأيك من لما ما ياسفر لقال. هي مورنا نميل بقتلي especially in philosophy and in western in secular thought يالو سويش concept ميارغوت منتناو بنباب بتناتنا مرمر. نقولو تشين ماجيت إن ده ميشال. يا الله إن أونتها منامن مع رجعت عند ميتشل كونسبت أرجو فلسوفايزي أرجعلو جن كذابة تجمعري لمن دريز الليميتيشن بقى ماوك إمنشلو سكونت أراد رسنو كذابة شاقر لالو أونتها جن يا الله إن مرينت إنفلجعل بقى إيشو ليش كاراتت أعمش أوك أم بلنا لكو يو نجي كاراتت أمستني أتا ماوك أيشلم كاراتت أعمش مرارا كم تاتا سكوار هيت أفاج نعم مرارا كم نتا تافايس كوارانش أو أما يميلون هذا وتشين بتشانو مياكو أمس تاني أتا أما هو كايتشيلم جد there are millions of times limited no أمس تاني أسكين غير أيه وكم ما يتم ميتشيلو برهانس كلا بتشانو كذي أوشي ما يتايتشيلم ركزوموس كتقدمو وسن الله أو جروم thank you جروم ميسابو كهاياس كم توهاي ديسيبل بق أيال لتشين frequency بتشانو كذي أوشي مسمات أيتشيلم زلبت أم limited no هول جاتشني هي صنعت عشان مدرسة اسمها كميتشلو أمس تناجروش بتشان لموت غفيت كازي موك أتمنى من الله شو نجروش كزيوتش إسلام لي أكبابي أوقات ماوك أنشيلم سلزي بأوقات يتجدبن بتأمان استني أوقات نو يلا سلزي يتونم يهال فلسوفي بنات أنا يتونم يهال إنجنيرين دبز بنيد يتونم يهال بن مرامر we can't arrive at a conclusion بقى solid هنا conclusion لا أندرسن. سلزي إهدينا الصراط المستقيم. إهدينا الصراط المستقيم محمد. كافه هكارتكم. تانترو نقدر مجال كأنه. إهدينا الصراط المستقيم لا أنتن أديس مسجد لقى بوس هو يبي تشمر له. السب تشمر له تكتن يوم من قدر راني بنتيكو. إمامه. سلاسة أمت أربعة أمت مسجد يسجد يالوم إمام لراسهم تشمر بنتيكو. يا مكلب القلوب سكت قلوبنا لا تكن لنا دعاء سجود بعد رأس النذر الله قلبن دزيتش ملوات عليم هو نادرون دزي ملوات شلوتهم أكمل ملون سلزيمنو هنن دعاء من نذركم إحدينا الصراط المستقيم سنن هلا تشنمنا بهلوم درجالو إن جز زي درجة درسها لنا أنتهن كإحدينا الصراط المستقيم تحكمنا ليلا نوم تجمعرو رسول الله صلى الله عليه وسلم رسول الله صلى الله عليه وسلم رسول الله إحدنا سيرات المستقيم بكر أسرة سمات كذي يهنون القرآن ينكس يدق قبونه يستمرون لرسوله رسول الله صلى الله عليه وسلم تمرون يلفون يكرمون منجل الله يكرم الله جنة مسكر الله كلنا جر الله جن إلى منار مار سخفر بكر سبعة كذي تركل تتأيكم عائشة نتاجنا عائشة تأيك كذي يعني نسأل كذي سأل أمس غني على هونم وينيرت؟ إنني أدرج اللي جن الله. أمس غني على هونم وينيرت؟ الساتشو يمتى يا تشوف زنا قريه اللي مارت؟ وده في تيرلون
إنيا limitation كده ميال كونه كرال كل نجار قدمنا وصلنا أتقبلشين ملاي كوتشن ده لونه thank you أبرن كجنوش كار مسجد مسجد أشين ما نه النسو ليهوني ميشلو إنيا ما نه أشوا بزوف ترالان بزي بمدرل وصلنا قدمنا قدمو اللي كل نجار جرسون ده وكا thank you انستهالن انكتر thank you بقى هي نوكو بزوج زي سلا بتلي وده كامباس كبابي هي university areas لاي professors lecturers منامن من لاتشو سويتش لاي مي تاجي نجار كوسلالن we knowledge منامن بميلو منفاس وقت هلو نجار ندم يدرك بوقت هاتشو هلو proof disprove ما درك ندم يشلو باي ما نوش محلي اللون even difference منامن at Dave's headو بقى conclude ما درك ندم يشلو they feel Good, that's not the truth. Knowledge allowed a meta, good, limited now. But at Mamarichalu, Masahavochin Magala, but my Tichalu, at the same time again, was like Nisunatifaliga. But Ante Amruk Yonko Amlak Hoi, Katatanyo Mangad Mirai. So you, Allahim, Lailichla, Lilam, Yefilago literature again, Ante Hiao Yong Samaina Madrin Yefatak Amlak Hoi, Mirai Yemil Memphis, boast to Sinor. نصهنت مالن براسي ادرغالو يميلو منفس سيتن الله يمروال بوزيتيف يادرغوال قو انجهاد فينا لنهدينا هم سبولنا سلميل مالن يونه منجدن غير سلمي يادرغ مالتنو ايتين بوينت بدم فوكس مادرك ياسفلغال بقى ان يادرغوال اوكي اول ريد اند انبوالو كذا متوالو يميلو منفس فصو ما سوغد ياسفلغال كدي لنيا للمسلموج ايه لا اماي تهون من بوقت ليك ايه يهون الدرجه اللي درسك بتهون الله قال اسوقك بكر متوقعات تشيلم يرسو مريت ياسفلغها لينتك يشيلم اه كدبالو يميلو ماوق مال ثانك يو ስለዚህ ወደ ጾም سنመለስ ይሄ مننساچو نطبوچ لاي بقى قنجو فايده እንዳለው بدهم تيست ያደረግነው ነው ግን ብዙዎቻችን بقى ወደ ራሳችን سنመለስ ብዙ رمضانዎች አልፈዋል بقى يصوم ناتشو الف الف ناتشو بقى سايكليك جن بهيوتاچن لاي تچباچ من فايده متا يا امنو رمضان كزندرو يتلي كبالفو يزندرو كبالفو يتلي من نغر الله امنا مندنا ياغنيوت وستي لاي يچمركوت نغر بمنفساوي كونسبتي سوتين بماغز بمردات اوناتن بمناغر تامن بمهون والله والله اني اسروني غزاوت بلو سوس بري غزاون نغر يميواشي نغادي لراسو كونو كراسو غارا ديسكاس ادركو ديد اي ستوب ذات اقومنيات الله ياچين نغر بقى ريل معناتنو داي تو داي لايف هيوت وست ماسب ياسفلغال امناواش كنبر اوقالوي اندمواش ادر اني نيني كو امواشو بالبيتو يوشتو بالبيت اني نيني سلازي صوم واست متا اتواشو بقى رمضان لا اونات يبلط ملكام سرا بغونت منامن نامن ميلو نغر بزو تراديشنوچ አሉ በተቻለ መጠንም ታማኝ ለመሆን እንሞክራለን ረመዳን ግን سنሞክር ለድነው በቃ ታማኝ ምን ሆኖ የሚለውን ጥያቄ መመለስ ለሰዎችም سنናበላ سنናጠጣ ካለችን سنናካፍል ለምንድነው مناካፍለው ለምን ይምር አላህ እንዲወደኝ አላህ ለምንድነው የሚወደኝ የሚለውን ጥያቄ ምንም መመለስ ያስፈልጋል በቃ አላህ የሚወደልኝ እኛ በጎ እንድንሆን እኛ ደስተኛ እንድንሆን ነው ዲያውም እኮ በደንብ ካስተዋል ነው አሁን ረሱሉ አመስጋኝ ባሪያ መሆን የለብኝም ወይ የሚለውን ሐዲስ ሲናገሩ ምንድነው ሜሴጁ የባለፈውንም የወደፊቱንም ኃጢያት ምንም በቃ ምን ያለው ያለው መልክተኛ የእዝነት ነብይ በጣም እግራቸው እስኪያብጥ ድረስ ጸሎት ያደርጋሉ አመስጋኝ ባሪያ ለምን ብለን ካየን ቆንጆ መልስ አለው ከጥሩ አናሊሲስ የምንሰጠው ነገር ማለት ነው የሆነ ስቴፕ ሰንደርስ በቃ አላህ እንዲካደርጋቸው እንዲመነዳቸዋለሁ እንዲያደርግላቸዋለሁ የሚለን ነገር ማለት ነው እስከተወሰነ ስቴፕ ከሰራ ነው ከዚያ በኋላ እንደውም የሚያደርግልን ነገር ይበዛብናል አንፈልግም በቃ አላህ አጅራት ስጠኝ በቃ አታድርግልኝ የሚል ስፒሪት ሁሉ ነው ውስጣችን የሚገባው because ያደረገልን ነገር ይዋለልን ውለታ ኦል በህይወታችን ላይ ደስታን የሚፈጥር ነው ኦል ለኛ በጣም የሚጠቅም ነገር ነው በቃ እውነተኛ የሆነ ሰው መጨረሻ ላይ እውነተኛ በመሆኑ እንደርሱ የሚደሰት የለም እውነተኛ እንደመሆኑ በቃ የሚያኮራው ነገር የለም ታማኝ እንደመሆኑ በተለይ በህይወቱ በቃ ጫፍ በሳይኮሎጂና አብርሃም ማስሎ ሲያስቀምጡ መጨረሻ ሰልፍ አክቹዋላይዜሽን
يميلوات عمستنيا ستيب مالتنا مثل يمتكت which Nabi Muhammad صلى الله عليه وسلم has said. So the first man, self-actually, Rasul صلى الله عليه وسلم, we can say, لمن كالن بمن فصاوي بتشايد الله. Even كنبيات مجمر ما سابن شلال. وسبسب يهون ما هبرا سبوست قبتو تاج أباج لوت يامتو. كميواش يسو وست قبتو على مواشيت يكبدال يهون بوتا بتشاين بيتي وست قبتو الواشم كمالتي لك. Even nyako behiwot ust success menamen sinel menfellegaw negeral habt betam menfellegaw neger luxurious aw yihun yamara makina zendro yeneddanun makina we don't need to drive next year bemiqetlo amet we don't like kef yale neger enfellegale at the same time gin yenya kef malet yelilochin demo zik madreg endemiyamata mastawul manfellegim rasulu gin even nasai la yetezegebo hadi he desimil baka ustacho kallo yemenfesawi metqat ansa በቃ አላህ ወይ ደህ አድርገህ ግደለኝ የቂያማም ቀን ከደዎች ጋር ቀስቀሰኝ it's a very depth logic ማለት ነው ደሃ መሆን ፈልገው አይደለም ግን ድህነት ተራ የሰውነትን የሚገልጽ የሰውነት መስፈርት አይደለም ድህነት መስራት እንዳለበት በጣም ብዙ ነገር ይናገራሉ ነጋዴም ነበሩ ሰርተዋል ሄደዋል ድህነትን ሳይሆን የእንትንን ነው የቁስ ነው የቁስ ድህነት ምንም ማለት አይደለም it's elementary thing ሰው መሆን ይበልጣል እንደውም አንዱ ሰው እኮ አንድ ቤደዊን አረብ የአረብ ዘላን ከሰለመበትና ከጎሳ አባላቱን ካሰለመበት ኢሹ አንዱ ማራኪ ነው እኮ መጣ የሆነ ከሁለት ተራሮች መሃል የተደረደሩ ወጎች ነበሩ እና ወሰዳሉ ከዛ ወሰድ ሲሉት ደነገጠ በጣም it's a very በቃ አዲስ ነው በአረቢያ ምድር እንዲህ አይነት charity እንዲህ አይነት በጣም cherishing nature የለም ከዛ በጣም ግራ ገብቶት ቀንቆብልሽ የሆነበት ወሰድ ከልብ ይዞ ሄደና መሐመድ ሲሰጥ አለ ሰለላሁ ዐለይሂ ወሰለም ሲሰጥ ድህነትን ማይፈራ የሚለው ሐሳብ አሁን ነብዩ ሰለላሁ ዐለይሂ it is a very challenging ድህነትን ማይፈራ ሰው ያለውን ሲሰጥ ማለት ነው በጣም ሰጪ ናቸው መስራት ከፈለጉ ግን ገና በ25 አመታቸው ሰርተው ባጭር ጊዜ ምን አይነት ቼንጅ እንዳመጡ ኢምፖርት ኤክስፖርት በሚለው የንግድ ዘርፍ እኮ ነው ከመዲና ሶሪያ ሄዶ መመላለስ አይደል ይሄንን ነገር ትልቅ ነገር ነው መሐመድ መቼስ ምን ላድርግ ግድ ሆነብኝ ላቋርጥ እንጂ ይሄ ሊፈስ ሐሳብ በቀላሉ በጣም ሰውነት ማድረግ ወቻለን ነበር ይሄን ሐሳብና ራሳችን ለመለወጥ ብንጠቀምበት መስማት ብቻ አይደለም ሰምተን ዝምነንም መቀመጥም አይደለም ወደ ተግባር ምንቀይርበትም እንዲሆን ማድረግ ብንችል ቆንጆ ነው ምክንያቱም ረመዳን ነው ራሳችን ምንለውጠው በተለያየ አጋጣሚ ነው መስጂድ ውስጥ በመናዳምጣቸው ሐዲሶች አሉ እንዴ ደግሞ በእኛ በእናንተው ቴሌቪዥን በእኛ ቴሌቪዥን አፍሪካ ቲቪ በእናንተ በሁላችሁም ቴሌቪዥን አፍሪካ ቲቪ ራሳችን ምን ለውጥበትን መንገድ ጥረት ማድረግ ነው በተለያየ መንገድ ወደ ራሳችን እንደርስበትን ዲዩን በደንብ እንድንረዳበትን መንገድ እየተፈለገ ነው ያለውና ሐሳብህን በማቋረጥ እንግዲህ በጣም ይቅርታ አድርግልኝ ሰዓቱ ስላጠረ ነው ስለሌለን ሳምንት ኢንሻአላህ እንመለስበታለን ክብራን ተመልካቾቻችን ዛሬ እናነሳቸዋለን ብለን ያላነሳቸው ነገሮች አሉ
صحابوتشن يا صحابوتشن صوم النايين صوم يمايتو عنده حساب نبر إهننا نسانم بليلوتشن بتسبنا أكاوي ما هبر إذا كان ميتا بتملك كتن بدم بيان سانو إن شاء الله سامنت نامي كتلهم ولد إزاري مولا سامنت بزيو قدينا بس فيوش من الملس البتسيونا تقباراوي يلوت يمنفس سلطاني رمضان رمضان تقباراوي يمنفس سلطاني يه جيزياوي رساتشنو وانا رساتشن عمتو مولو إن شاء الله منزل كبت من رساتشن اسلمنا العالم سلطاني من عبركته يميلنو من البات بكرب جزيهن إن شاء الله مكتات اللي جمراتشو بلفو سوستنا راتورات سلمنا العالم سلطاني يا بركتهم أستوازو كان يبلا عدم جمبران إسكار مضام مقبل الرس سفيهنا نقر أقربنا لتلاقيه بزمن الساينتيستوشن بمسلم ورفيت من إن شاء الله من قتل هنا برنامجنا تكثتلو والسلام عليكم ورحمة الله وبركاته. رمضان قد أهله بالصيام وراء